በሌላ በኩል በዛው ምናልባት በአንድ ወቅት እንደው ከአንዳንድ ሰዎች ሰምተም ሊሆን ይችላል፣ ሶስት ኢትዮጵያ ውስጥ ያሉ የብሔር ድርጅቶችን ሰው ያመሳስላቸዋል። አጋጥሞ ሊሆን ይችላል፣ ያው ሳልጠይቅ አላልፍም። እስካጋጣሚ ኦነግ፣ አብንና ቲፒኤልኤፍ አንድ ናቸው ይባል ነበረ። እንደዛ ሰማ ነበረ። እና ከምን ተነስቶ ነው? ሰምታሌን ነገር ሰምታችኋል? ከምን ተነስቶ ነው ይሄ ነገር? እንግዲህ ይህን ሀሳብ ሰምተው ነበረው የሚለውን ይህ ሳይበሩም ላይ ሜንስትሪም ሚዲያውም ላይ ሞኒተር ሳደርግ እኔ የአብን ስራ አስፈጻሚ ከመሆኔም በፊት የምሰማው ጉዳይ ነበር። አንድ መሰረታዊ ቁም ነገር ብዬ ልለፍ። ኢትዮጵያ ውስጥ እዛ ዶቱን እንድናገናኘው ፈልጌ ነው፣ ወይም በእኛ ሀገር የፖለቲካ ሂደት ውስጥ ማመቻመች የተለመደ ነገር ሆኗል። በቃ ጀዋርን መውቀስ ከፈለገ አቻ መፈለግ፣ በቃ ሚስተር ኤክስ ካለ ከዋይ ጋር አብሮ መምታት፣ ይሆነ ሚዛናዊ ለመሰኘት ከአንደኛው አካል አጠቃህ እንዳይባል ከሆነም አካል እንትን የመፈለግ ነገር አለ። ይህ የተለመደ የፖለቲካው ሸፍጥ ነው የምለው እኔ፣ ማመቻመች፣ አቻ ፍለጋ ምናምን እና የሆነ ብሌም ሽፍቲንጉን አብሮ የመስጠት እንጂ ነጣጥለን እየው ከተባለ እነዚህ ረጅም ዘመን እድሜ ያላቸው እኔ አነጻጽር ካልከኝ አይደለም አብን ድርጅቴ ስለሆነ ብቻ ሳይሆን ኦነግንና ቲፒኤልኤፍን ሁሉ በኢኩቫለንት አላየለህም። ድክመቴ የራሳቸው ይኖርባቸዋል፣ በየፈርጁ ሊተቹ ይችላሉ። ቲፒኤልኤፍ ባህሪው፣ አመጣቱ፣ መንግስት የሆነበት ደረጃ፣ መንግስት ከሆነ በኋላ ያደረገው ተመልሶ ያደረገው፣ ኦነግ አመሰራረቱ፣ መንግስት ለመሆን ያደረገው ጥረት፣ በመሀል ፌል ያደረገበት፣ እንደገና መልሶ የተነሳበት እራሳቸው ቅርጽ አላቸው። ከተመሰረተ ስድስት ወር ያልሞላውን ድርጅት ነው ትዝ ይለኛል። በኢሳትም በተለያዩ ሚዲያዎችም ብዙ ነገሮች ይሰሙ ነበረ፣ በዚያን ወቅት ማለት ነው። አንድ የትግራይ ኦንላይን ሚዲያዎች ደርግ በአዳራሽ ተመሰረተ ብለውናል፣ አብን እንደተመሰረተ ማለት ነው። ብዙ ነገሮች ሰምተናል። ብዙ ሚዲያዎች የመንግስት እና ኢቲቪን ብትወስድ ምናምን ነፋናን የመንግስት ሚዲያ ተጠቅሞ እስከ ቅርብ ጊዜ ድረስ እኛን በሆነ ፋናቲክ የሆነ ግሩፕ ውስጥ አስቀምጦ የማማት ነገር የተለመደ ነገር ነበር። መነሻቸው ካልከኝ ይሄ የማመቻመች ነው አንደኛው። የተለየ ኢንተረስታቸውን ራሳቸው ያውቃሉ። በእኛ አናሊሲስ ግን ሌላኛው ጉዳይ ምንድን ነው? ኢትዮጵያ ውስጥ የተፈጠረ ውጥረት አለ። ያን ውጥረት አብንም ብሔርተኛ ድርጅት ሆኖ በአዲስ መልክ የአማራውን ወክላሉ ብሎ እዛ መንገድ ሲመጣ ያም ሲመጣ ኮንስቲቴንሲያቸው በእነዚህ አካባቢዎች እነዚህ ቡድኖች ጠንካራ ነው። ስለዚህ የኢትዮጵያ ችግር እነዚህ ናቸው፣ ህዝቡንም በዚህ መንገድ ይዘውት ያሉት እነዚህ ናቸው ብሎ የመሄድና ለብሔርተኝነቱ መፈጠር፣ ብሔርተኝነቱ ደግሞ በባህሪው መጥፎ ነው፣ መጥፎ የሆነው የት ላይ ነው የሚለውን ከማጥናት ይልቅ ይሄኛው ቡድን የዚህኛው ቡድን ብሔርተኛ ነኝ የዚህኛው ህዝብ ብሔርተኛ ነኝ ብሏል ያኛው ይሄ ነው፣ እነዚህ ተሰባጽቦ ኃላፊነቱን ይውሰዱ የማለት ሌላው ግን በአንድነት ኃይሉ በኩል ዛሬም ድረስ ያልታረመ አንድ አስተሳሰብ አለ። የአማራን ህዝብ እንደ ትልቅ ማህበራዊ መሰረት አድርጎ የመቁጠር ነገር ግን በእነሱ የአንድነት ፖለቲካ አሰላለፍ ላይ የአማራን ህዝብ ችግር ከመፍታት ይልቅ በተደጋጋሚ ፌል እንዲያደርግ ምክንያት የሆኑ ሰዎች ናቸው። ባይዘዌ ተጠያቂ የሆኑ አካላትም አሉ። ከትህነግ ከመንግስት ቀጥሎ በዚህ አሰላለፍ ውስጥ የቆዩ የፖለቲካ ኃይሎችም ተጠያቂ ይሆናሉ በህዝባችን ተጋድሎ ላይ። ይህ ብቻ አይደለም፣ የህዝባችን ትክክለኛ ኮዝ እንኳን አምነው አይወጡም። እነዚህ ሰዎች ህዝባችን ለፖለቲካ ካፒታልነት ይፈልጉታል፣ ግን ስለ ወልቃይት ጠገዴ እስኪ ንገሩ ብትላቸው ኮሜንት አይሰጡም። የአማራን ህዝብ እንደ ጠላትነት ፈርጆ ስለወጣው ትህነግ ከአማራ ፐርስፔክቲቭ አንጻር ንግዱ የመላው ኢትዮጵያውያን በዜግነታቸው ጨቁኗል ብሎ ነው ሊያወራህ የሚችለው። ያ ኃይል የፖለቲካ ካፒታልን አጣው ብሎ ሲያስብ የጀመረው ዘመቻ ነበር፣ ስቲል ነው ያላባራ ማለት ነው። አብን ያንን ሁሉ ማዕበል ተቋቁሞ ግን እንደ ድርጅት ህልውናውን አስጠብቆ ከእድሜው በላይ 2 ዓመት ተኩል ምናምን ነው አሁንም ቢሆን በርካታ ስራዎችን ሰርቶ ሚዛኑን ጠብቆ ለህዝቦች ጥቅም ይሰራል። ሌላው ኢኩቫለንት በሆነ መንገድ እንዳንታይ የሚያደርገን ነገር አብን እነዚህ ሰዎች እንግዲህ በኢትዮጵያ ጉዳይ ላይ ያላቸውን አስተሳሰብ ግልጽ ነው፣ የጋራ ታሪክ የለንም እስከ ማለት የሚደርስ ነው። አብን በኢትዮጵያ ውስጥ አጠቃላይ ድርድርና ስምምነት እንደሚያስፈልግ፣ የኢትዮጵያ ህልውና ላይ ምንም ቢያዝ እንደሌለበት፣ የጋራ አማካኝ ከተገኘ እና ውይይት ተደርጎ መስማማት ከተቻለ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር አብሮ የመኖር ሀሳብ ያለው ምንም አይነት የተገንጣይነት ሀሳብ አራምዶ የማያውቅ ድርጅት ነው። ከነዚህ ሁሉ ፐርስፔክቲቮች አንጻር ስታይ በገለልተኝነት እንዴት ይህን ቡድን ከነዚህ ኃይሎች ጋር በጋራ ደርቦ ለመነሳት ተፈለገ የሚለውን ስታይ ብዙ የፖለቲካ ፍላጎቶች፣
የማመቻመች ፍላጎት ምናምን ያመጣው የወለደው ነው ብለን እንደምንረዳው ዝሮ ዝሮ ግን ታዛቢው የኢትዮጵያ ህዝብ ነው ታዛቢው የአማራ ህዝብ ነው በዋናነት እኛ ማንን እንደምንመስል ወገናችን ያቃል የአማራ ህዝብ በዋናነት እንተገለታለን ቆመንለታል ያለው ቀሪው የኢትዮጵያ ህዝብ ደግሞ ታዛቢ ነው ህዝቡ በደንብ ማንነት ከመለየት ጊዜ ይፈልጋል የፖለቲካ ሂደቱን ይፈልጋል በዚህ መልኩ ትክክለኛ ገጽታችን አውቆት ይሄው በሰላማዊ መንገድ ትግል ያደረግን ይሄው በሚዲያዎች ቀርበን ሐሳባችን ለናደርግ የምንፈልገውን ነገር እየገለጽን ዛሬም ድረሳለን ማለት ነው አብን ለምርጫው መቼም ነው የምትሰሩት ለምርጫው ዝግጁ ነው የኢትዮጵያ ጠቅላይ ሚኒስትር የሚሆን ሰው ከአብን መውጣት ይችላል obviously በጣም ጥሩ ጥያቄ ነው interesting ምርጫውን በቢሆናል ማውራት እናም ጥሩ ነው እና ምርጫው ይሆናል አይ የምርጫው ቢሆናሎቹን ሲሆን ሲናሪዮስ ማየት ጥሩ ነው አብን ሀገር አቀፍ ድርጅት ነው by the way የአማራ ብሔራዊ ንቅናቄ አብን ስንል የምርጫ ፎርማሊቲያችንን ማሟልተን የተመዘገብነው እየሰራን ያለን እንደ ሀገር ነው በዋናነት በተለያዩ አካባቢዎች በታሪክ አጋጣሚ ለሰላም ለምን የሚሄዱ የተሰማሩ አማራዎችን በኦሮሚያ በደቡብም በቤኒሻንጉልም በተለያዩ ቦታዎች ላይ ያሉ አማራዎችን ለመدرس እንሰራለን ይህ ቁጥር ደግሞ በርካታና አማራዎችን ብቻ ነው ለሄደለ ነው ጥያቄ ገብቶኛልኝ ለመدرس እንሰራለን በዋናነት በዋናነት ስማችንም የአማራ ብሔራዊ ንቅናቄ አብን ስለሆነ ቀጥሎ ደግሞ የኛን ሐሳብ ሊገዛ የሚችል የሌሎች ብሔር ተወላጆች አሉ ብለን እናምናለን አብን ከነሚባለው ስማችን ማለት ነው ምክንያቱም በአማራጭ የፖሊሲ ሐሳባችን ለኢትዮጵያ በመናስበው ነገር ባብሮነት ዙሪያ ላይ ባለን አቋም ዳይቨርሲፋይድ በሆነው ኢትዮጵያዊነታችንና አጠቃላይ ሂደታችን ላይ አማራውን የብቻና ልዩ ተጎጂ የሆነባቸውን ሐሳቦች ብሪፍ እናረጋለን ይሄ የኦሮሞ ወንድማችን ያስከፋል ብለን አናምንም ከዛም ከመሆኑ ጋር ግን ደግሞ ለኢትዮጵያ የተሻለ አማራጭ ሐሳባችን ደግሞ እናቀርባለን ይህ ብቻ አይደለም ምርጫ ሲመጣ አንድ ሰው እንግዲህ የምርጫ ጉችም ላይ ሊሆኑ የሚችሉ ነገሮች ላይ ትናንትም ሲነሳ ነበር የግዴታ ፕራይም ሚኒስተር ለመሆን በሁሉም ብሔር ብሔረሰቦች መመረጥ ግዴታ ላይሆን ይችላል ምን ለለህ ነው ግልጽ አድርገው ሐሳቤን ከዋናነት ኮንሲስተንሲ ነው ከሚለው ህዝብ ላይ የተሻለ ድምጽ ይዞ ከመጣ ከሌሎች አካላት ጋር ኮአሊሽን ለመፍጠር ዝግጁ ከሆነ ከምርጫ በኋላ ድምጽ ተይዞ የሚደረግ ውህደት ከምርጫ በፊት ከሚደረጉ አንዳንድ ጥምረቶች ጋር ተያይዞ ቅድም ያልኩህን ሐሳቦች ደምረናቸው የተሻለ ኦፒኒየን ይዘን ወደ መድረኩ እንመጣለን እናሸንፋለን የሚል ሐሳብ ይዘን እንመጣ ያ ብቻ አይደለም ፕራይም ሚኒስተር አብይ አህመድ እኮ የብሔርተኛው የኦህዴድ ሊቀመንበር ሆነው ነው የኢትዮጵያ ፕራይም ሚኒስተር መሆን የቻሉት by the way ብልጽግና ሀገራዊ ፓርቲ አፋሩ ሶማሊው ሚለው ታሪክ የመጣ ከዛ በኋላ ነው እሱን የሚቀይር ህግም ደግሞ አሁን የለም ኦህዴድም ቢሆን ያን ጊዜ ኢህአዴግ በኢህአዴግ ጥላ ስር ነው በኢህአዴግ አድናለ እሱን ነመለህ በዋናነት ግን የኦህዴድ ሜምበር ናቸው የኦህዴድ ብሔርተኛ ድርጅት ነው ኦህዴድ ማለት አይደለም ያንን መሰሉን ጥምረት ውህደትና መሰል ፓወር ኮአሊሽን ለፓወር ሲባል ኮአሊሽን ፈጥረት መጣበት የምትችለውን አግባብ ልታደርግ የምትችልበት ክልከለ የለም በኢትዮጵያ ፖለቲካ ሜዳ ስለዚህ ማንኛውንም ኢትዮጵያዊ እንደርሰዋለን የምንልበትን ማንኛውንም ሜካኒዝም ተጠቅመን ለሀገራችን አማራጭ ሆነን የመምጣት ዝግጅታችን ነው በእኛ በኩል ያለው የምንወጣ በዝግጅት ነው ያለው ከዛ ውጭ ባለው ደግሞ ቀሪ ነገሮችን ፖስት ኢሌክሽን ክራይሲሱን አጠቃላይ ነገር ግምት ውስጥ ያስገባ ሀገራዊ አብሮነትን ሊያጠናክር የሚችል በዲሞክራሲያዊ ፍትሃዊና በአሳታፊነት የተደረገው ምርጫ ደግሞ በጸጋ ተቀብሎ የሚመጣውን ነገር ኢትዮጵያን በማንኛውም አግባብ ሰርቭ ለማድረግ ደግሞ በጣም ያለምንም ልዩነት ቢያስ ሳይኖርብን ከየትኛውም አካል ጋር ነው ኢትዮጵያን የተሻለ ለማድረግ የምንሰራው ስራ ደግሞ እንደተጠበቀው ነው ይቀጥላል ማለት ነው። ወደ ቲፒኤልኤፍ የዛሬ 20 ስንት ዓመት ነው በ1983 በአጠቃላይ ኢትዮጵያን ተቆጣጥሮ በ1987 ህገ መንግስት ሲቀርጹና የኢትዮጵያን ጂኦግራፊ በፌደራላዊ መንገድ የፌደራል ክልሎችን ሲሰሩ አብንም ሆነ ሌሎች በርካታ የአማራ አክቲቪቲዎች እስከዛሬ ድረስ የሚናገሩት በርካታ የአማራ በጎንደር በኩል የአማራ ክልል የነበረ የጎንደር ክፍለ ሀገር በነበረበት ጊዜ ከወሎ ራያን
ከጎንደር ወልቃይትን የመሳሰሉትን ክልሎች ወደ ትግራይ ክልሉ ላለፉት 20 ምናምን ዓመታት በትግራይ ክልል ስል ነበረ። ብዙ ትግሎች ይደረጉ ነበረ። እነኚህን ከአማራ ክልል ተወስደው ወደ ትግራይ ተካለሉ ሲባል የነበረው እንዴት ነው እናንተ ይህን ነገር ፍጻሜ እንዲያገኝ ማለት ነው? አማራው ማሸንፎ ትግሬው ማሸንፎ ኢትዮጵያ ማሸንፋ ምንድነው እዚህ ላይ ያለችው አመለካከት? ወል እንግዲህ ጥሩ ጥያቄ ነው። እኛ በጣም ቀዳሚ የትግል መነሻችንም ነው የወልቃይት ጉዳይ፣ የራያ ጉዳይ እና ሌሎች አካባቢ ጉዳዮችም። እንደው ሰው አንዳንዴ ወልቃይት ስንል ስለ መሬት እየወራን ይመስለዋልኝ። ጉዳዩ መሬት አይደለም፣ ሰው ነው። አክቹአሊ ጣይር ክርስቲያን ገልኝና ጉዳዩ የመሬት ነው። ቢኮዝ ስንሰማ የነበረው ርስታችንን አስመለስ ነው እንጂ ወንድሞቻችንን አገኘን አይደለም። እንዴት መሰለ ግፍ ማድረግ ይቻላል በንጥል አረዳድ የርስትን ጉዳይ ማለት። እኛ ሁን ለምሳሌ እንደ ድርጅት ነው ማውራ፣ አክቲቪዝሙ ላይ በተለያየ ዝሮ የሆኑ ሐሳቦች ሊሰነዘሩ ይችላሉ። ርስት ነው ካልገኝ ያው ርስትም ነው። ግን ደግሞ አጠቃላይ ሁሉ ትግል ግን 20 ምናምን ሲደረግበት 30 ሲደረግበት የነበረው ነገር አንድ የወልቃይት አማራ ተወልዶ ባደገበት አካባቢ በርስቱ ማለት ነው፣ ለዛ ሰው ርስቱ ነው ያነ ቦታውና አካባቢው ከሰባዊነት አንጻር እንድናየው ይሄ ነው። ከሰባዊ መብት አንጻር መኖር፣ ማግባት፣ ባህላዊ ዘፈኑን መዝፈን፣ ባህላዊ ልብሱን የመልበስ መብት ሁሉ አልነበረውም። ተገድሏል፣ የራያንም ጨምሮ ማለት ነው። አዎ ተገድሏል፣ ተሳዷል፣ መኖር አልቻለም፣ በቋንቋ መናገር መማር አልቻለም፣ ሀገር ለቆ ተሰዷል። ሰውነትን ነው እኛ እዚህ ጋር ሚዛን ምን መዝ ነው። አዎ ቤቱ፣ ንብረቱ፣ እርሻው፣ ርስቱማ ኦብቪየስሊ ልክ ነው፣ አይካድም። ምን ልልህ ነው መሬት ብቻ አድርገው ያዩታል የሚለውን ሀሳብ ሳመጣልህ ለሲምፕሊስቲክ ለማድረግ አገልግሎት ላይ ስለሚሆን ነው። ቁስ ነው መሬት ምናምን ምን ችግር አለው ወደሚልም ስለሚሄድ ነው። ጉዳዩ ያን አይደለም፣ ትግል ተደርጓል። ለማንኛውም እንደምታውቀው ህገ መንግስቱ ምናምን ከመውጣቱ በፊት ከህግ ውጭ በሆነ መንገድ በጉልበት ተወስዷል። ይህ መሬት በጉልበት ነው የተወሰደው። ከተገዜ ማዶ መጥቶ ይሄ ቡድን የራሱ የሚፈልገውን ጥቅም ከተለያየ ከፖለቲካውም ከኢኮኖሚውም ከጂኦፖለቲክስ ማጠቃላይ የሱዳንና ኤርትራን ግንኙነት የአማራ ህዝብ በቀጥታ ከሱዳን ከኤርትራ ጋር እንደ ሀገር እንደ ኢትዮጵያ ግን እንደ ጎረቤት የሚያቸውን ቦታዎች ላይ እንዲያጣሉ እንዲደረግ ተደርጓል። እሱ ደግሞ በርካታ የሆነ የደህንነትና የኢኮኖሚ ጠቀሜታዎችን በዙሪያው ማስላት ይቻላል። አፍተሮል ግን ምንም ጥቅምም የሚኖረውም አይኖረውም፣ ባዶ ዋሻ የሚሆን እነዚህ ሰዎች አካባቢያቸው ላይ እንዳይኖሩ፣ በቋንቋቸው እንዳይማሩ፣ በቋንቋቸው እንዳይተዳደሩ ተደርገው አማራ ወገኖቻችን ወልቃይት ላይ ሩቅ አይደለም ባይዘ እኔ የጎንደር አካባቢ ልጅ ነኝ። የእኔው አጎቶች አክስቶችን ወሬ ነው የማወራ እንደዚህ መኖር አቅቷቸው ወደ መሀል የመጡበትን አግባብ ማለት ነው። ሶ አሁን ላይ ያ ታሪክ ተቀይሯል። በሰላሙ ጊዜ ድርድር፣ ውይይት፣ ጥያቄ እንዲኖር ለፌዴሬሽን ምክር ቤትም በተለያየ መንገድ ጥያቄ ሲጠየቅ ኑሯል። አልተቻለም። ሞቱና ግድያው ቀጥሏል። ይባስ ብሎ ይህ ሰሜን እዝ ላይ የተደረገው ትንኮሳ በቀጠለ ማግስት ማይካድራ ላይ ያየኸውን አይነት ከባድ ጉዳት ደርሷል። የሚኖሩ አማራዎችን ገድሎ ቦታውን ጥሎ መሄድ፣ ይሄ ለራሱ የሚናገረው ነገር አለ ለገለልተኛ አካል። ቦታው የኔ አይደለም አልፈልጋችሁም፣ እናንተን ግን ግድያችሁ ነው መሄድ እንጂ የኔ ነው ካለው ቦታ ላይ ሰው ሌሎች ቦታዎች ላይ እኮ በቃ ሽሬ የሚኖረው ትግሬ ምንድን ነው ያደረገው? በቃ መከላከያ ሰራዊት መጣ ተቀበል አይደል? ኑሮን ቀጠለ። መቀሌ የሚኖረው ትግራዊ ምንድን ነው ያደረገው? ያ ነው የቀጠለው። ማይካድራ ላይ ግን ሚስት ለባሉ አላዘነችም። ባይ ዘው ይሄ ፈጠራ አይደለም። ይሄው ጎንደር ሆስፒታል ላይ ምናምን ያሉ ሰዎች እንደው ኢንተርቪው ማድረግ ይቻላል፣ ገለልተኛ አካላት ያወጡት። ገድላው ነው የሄደች። እንደዚህ አይነት ስራ ነው የተሰራው። ይሄ ለወልቃይት ህዝብ የሚነግረው ነገር አለ። ትናንት ሲሞት ነበር፣ ዛሬም ሞቷል። በጅምራ ሁመራ ላይ ትላንት የሚወጣል የጅምራ መቃብር ነው። ሲገኝ ኤርፖርት አካባቢ የጅምላ መቃብር ነው። ዳንሻ የጅምላ መቃብር ነው። የሆነ ሆኖ የወልቃይት ጠገዴ የራያ ጠለምት ምናምን ጉዳይ ላይ አሁን የተወሰነ ቦታ ላይ የዲሞግራፊ ለውጥ ለማምጣት የተሞከረባቸው ቦታዎች አሉ። ለምሳሌ ዳንሻ ዲቪዥን የሚባል አካባቢ የቀድሞ የጦር እንትን ቁስለኞች ምናምን ተብሎ ከ30 ሺህ ሰው በላይ እንዲሰፍር ተደርጎ እርሻ ከዛው አካባቢ ያረሰ ምናምን ታጣቂ በሀገር መከላከያ ሰራዊቱ ላይ ፈተና የሆነ በድጋሚ ታክቲካል በሆነ መንገድ ነው ትጥቅ እንዲፈታ የተደረገው። ያን አይነት የዲሞግራፊ ለውጥ ለማምጣት ተሞክሯል። ከመሆኑም ጋር እስከ ትላንት ድረስ የራያ የዳንሻም ራያም ላይ የተደረጉ ሰልፎችን አይተህ ከሆነ ያንን ሰልፍ ከጋይንት ወይ ከጎንደር ከባህር ዳር ሂዱ አይደለም ሰልፉ ያደረገው፣ እዛ ወልቃይት ላይ የሚኖረው አማራ ነው። ዊች ሚንስ አሁን መተንፈሻ አገኘ ማለት ነው። አሁን የራሴን መሪና በቃ ጥሩ ጎረቤት ነን
ግን መሪ ከዛ ይምጣልኝ ነው። በሳተላይት ያኔ አድዋ ዳይነስቲ ነበር ትላንትም ወደ ነዛ ቦታዎች አስተዳዳሪ ሲልከ የነበረው። ሶ አብሮ መኖር ጉልበትና ምናምን ይቻላል። መካለላቸውንም ሆነ ማንነታቸውን ግን በአማራነት ሪኮግናይዝ እንዲደረግ በመንግስት በኩል ጫና ያሳድር ነው ህዝቡ። እኛም እንደ ፖለቲካ ፓርቲ እንሰራበታለን። መሬት ላይ ያለውን ሀቅ አሁንም መንግስትም ቢሆን ከምንም ቢያዝ በወጣ መንገድ በፍጥነት አይቶ ትላንት በብዙ ችግሮች ምክንያት ቀደም ተከተል እንዲተው ተደርጎ ዘግይቶ ሊሆን ይችላል። አሁን ግን እንደ አይነት መዘግየቶች ሳይደረጉ እነዚህ ጉዳዮች ይህ ነው ሐሳቡ በደንብ ስለተንሸራሸረ ብዙዎችን አልደግማቸውም። መንግስት የሚበጀውን ነገር ያውቃል። መሬት ላይ ያለውን ነገር ተመልክቶ በአፋጣኝ መፍትሄ እንዲሰጥ ነው። ያነሳው ክሪቲካል የሆነ ፖይንት ግን በጄኖሳይድ ጉዳይ ላይ ታስታውስ ከሆነ ከወራት በፊት አምነስቲ ኢንተርናሽናል ያወጣው ዘገባ ነበረ። በብዙ ቦታዎች ላይ መንግስት የሰብአዊ ጥሰት እንደጣሰ፣ በጎንደር አካባቢ እንደዚህ፣ በኦሮሚያ ላይ እንደዚህ እንደዚህ ብሎ ይህ ቡድን የፈጸማቸውን ጥፋቶች ዝም ብሎ መንግስትን በሆነ መንገድ ለመጠምዘዝ እጅ ለመጠምዘዝ በተለመደው የዓለም አቀፍ ዲፕሎማቲክ ማህበረሰቡ ላይ ጫና ለመፍጠር ከማድረግ ውጭ ኢንፋክት በተለያዩ ወገኖቻችን ላይ የደረሰውን የዘር ማጥፋት ወንጀልና አጠቃላይ የነበረውን ክራይሲስ በትክክል የሚያመላክት ሪፖርት አልነበረም። በርካታ አካላት ተቃውሞዎችን አሰምተዋል። አብን አንዱ ነበር። አዎ መንግስት ችግር ሊኖርበት ይችላል። የሰብአዊ መብት ጥሰት ላይ ጉድለቶች ካሉበት የዚህ የዲሞክራሲ ልምምዱም የአፍሪካ ነውና አህጉሩም ያለንበት ጎረቤቶቻችን ለእኛም ላይ ያለው ልምድ አለና ይጠና። መንግስትን አንሸፍንለትም የሰብአዊ መብት ጥሰት ካደረገ ግን ሪሊ ያ ነው ወይ? ሪሊ ኢትዮጵያ ውስጥ የነበረው የፖለቲካ ሁኔታ የሚያሳየው እሱ ነው በሚል አምነስቲን ተቃውመናል። ከዚያም በኋላ ካየህ አሁን በሰሜን እዙ ጥቃት ላይ ተንተርሶ የነበሩ የውጭ ሚዲያዎች ዘገባ፣ የውጭ ተቋማት ዘገባ ድሮ ቲፒኤልኤፍ መንግስት እያለ ለነዚህ የውጭ ሚዲያዎች፣ ለነዚህ የውጭ አድቮኬሲ የሚሰሩ አካላት፣ ለሰብአዊ መብት ተቋማት በኢትዮጵያ በኩል ይሄዱ የነበሩት ሪከመንድ ሲደረጉ የነበሩት በዚህ ቡድን ስለነበር እነዛ ሰዎች አመላካቸውን ሚዲያዎች እኮ ነበሩ እንደምታየው ዘገባቸው ፍሬሚንጋቸው አጠቃላይ ነገር። ከዚህ አንጻር ይሄኛው ጉዳይም እንዲሸፈን በዓለም አቀፍ ተቋማት ኢትዮጵያን ወክለናል ያሉ ወይም ዓለም አቀፉ ማህበረሰብ መረጃ የሚሰበስብባቸው ሰዎች ከእንደዚህ አይነቱ ቢያዝ ከቲፒኤልኤፍ አስተሳሰብ ያልወጡ ስለሆኑ በትክክል ሽፋን ሊያገኙ የሚገባቸው ጉዳዮች ሽፋን እንዳያገኙ ሆነዋል ነው የኔ መልስ። አይ ቲንክ አንደርስታንድ አድርገኛል። ብዙ ተቋማት ላይ እንዲህ አይነት ሰዎች ይህንን መሰል ስራ ሰርተዋል። ያለምንም ሀፍረት የዛን ቡድን አደገኝነት ሊሸፋፍኑ ኢንተርናሽናል ሚዲያዎች፣ ይሄ በቀላሉ የመጣ አይደለም፣ ሲሰራ የኖረ ስራ አንዱ ማሳያ ነው። እና እዚህ ላይ አሁን ያለውን መንግስት እኛም ግን ተባብረን ይህን ነገር ለመለወጥ በኢንተርናሽናል ደረጃ መሰራት ያለባቸው ይህንንና ይህንን የመሳሰሉ ነገሮችን ለመለወጥ የአማራ ብሔራዊ ንቅናቄ አብን በተለይ ከመንግስትና እንዲሁም ከአማራ ክልል የብልጽግና ሰዎች ጋር አብሮ ለመስራት የምታደርጉ መረጃ ለመለዋወጥ ወይም ደግሞ ግፊት ለማድረግ ምርጫ አድርጎ ብቻ አይደለም ግፊቱ ሊሆን የሚገባው። ለምን የህዝብ ቆጠራ ተደረገ? የህዝብ ቆጠራ እንደዚህ አይነት ብቻ ሳይሆን ይሄ አሁን በጣም ክሪቲካል ነገር ነው። የሰዎች የአንድ ሰው ሁለት ሰው አይደለም። እርግጠኛ ነኝ ገና ብዙ የሚወጣ ነገር ሊኖር ይችላል ብዬ እገምታለሁ። ይህንን በሚመለከት ከክልሉ ሰዎች ጋር መስራት የምትፈልጉት የጀመራችሁት ነገር አለ? ጥሩ ጥያቄ ነው። የሚገርምህ በዚህ ጉዳይ ላይ አንድ የአማራ ብልጽግና ወይም አጠቃላይ ብልጽግና ቻፕተር ሰዎች ብታገኝ አብንን በተመለከተ እንደው እንትን ይደብቁታል ብዬ አላምንም። የምንታወቅበት አንድ ባህሪ አለ፣ ለመነጋገር፣ ለመገናኘት፣ አብሮ ለመስራት በፍጹም ወደኋላ ብለን አናቅም። ብዙ ሰው ላይገምተው ይችላል ለእኛ ቀድሞ ከተሰጠ ስም አንጻር ምናምን። አንድ አብን ውስጥ በእኛ አጠቃላይ የስራ አስፈጻሚ ድርጅታችን ላይ አንድ ባህል አለ እና ሁሌ የሚነገር ቃል አለ፣ የአማራን ህዝብ ችግር ለመፍታት የአብንን መንግስት መሆን የማይጠብቁ ብዙ ጉዳዮች አሉ። ዊች ሚንስ ብልጽግና ሆነ ማንም ሆነ መንግስቱ አብን በምርጫ አሸንፎ መንግስት ሲሆን ከሚፈጽማቸው ስራዎች ባሻገር አሁናዊ የሆኑ ጉዳዮችን እየተነጋገሩ ማስፈጸም መወያየትና እንትን ማለት ግዴታ ነው ብለን እናምናለን። ለዚህም ሲባል በርካታ ጉዳዮች ላይ በቃ የአብንን መንግስት መሆን አይጠብቁም። ያዝልኝ፣ በጣም ቃሉ ምርጥ ነው። የአብንን መንግስት መሆን የማይጠብቁ ጉዳዮችን እኛ ኮዛችን ላይ ነው የምንታገለው እና ለምርጫ መቀስቀሻነት አንፈልጋቸውም። እንዲህ ሳታደርጉ ቀርታችሁ እኮ ህዝባችን እኛ ግን እንዲህ እናደርጋለን ለማለት አንፈልግም። ያንን ኮዝ ነግረናቸው ተጠናቆ አማራው ፎይታ እንዲያገኝ ነው የሚፈልግ። ከዚህ አንጻር አይደለም የዚህን የጄኖሳይድ ጉዳይ በርካታ ዝርዝር በሆኑ ጉዳዮች ላይ በተደጋጋሚ ምን ያህል ተፈጻሚነቱ ላይ ፎሎ አፑ የምጠብቁትን ያህል የሁለትዮሽ ስራችሁ እየተሳካ ነው የሚለው ላይ ብጠይቀኝ ክፍተቶች አሉ። ተገናኝቶ ለመወያየት አጀንዳዎችን ፍሬም ለማድረግ
ምን ይሻላል እንምከር እንደ መንግስት እናንተ ምሄን አርጉ ለማለት ግን እኛ ወደ በኋላ ብለን አናቀም ከክልል መንግስቱ ጋር ብቻ አይደለም ከፌደራል መንግስቱም አጠቃላይ ብልጽግናውም ጋር ውይይት ድርድር መፍትሄ መፈለግ ኢቨን ኢፍ አሁን ያለውን ኢንተርናሽናል እንትን ለመፍታት ይሄ የኢንስቲትዩት ኦፍ ኤመርጀንሲው የፋክት ቼክ ላይ ያሉ ሰዎችን ስልክ ለኢንተርናሽናል ሚዲያዎች በመስጠት በማገናኘት ራሱ የኛ ሚና ቀላል አይደለም። ህዝባዊ ወያኔ ሀርነት ትግራይ ወያኔ ዛሬ ወያኔዎች የዛሬ 2 አመት ከአዲስ አበባ ወጡ በቀደም ደግሞ ከመቀሌ ወጡ አሁን ጫካ ውስጥ ነው ያሉት ተከበው ነው ያሉት እዛ ምን ተሰማ ሁለተኛ ደግሞ ምንድነው የነኚህ ሰዎች ጣፋንታ እንደው ምን ተሰማህ ሚለውን ስጠይቀኝ በቀደም መቀሌ እንደለቀቁ በሰበር ዜና ከፕራይም ሚኒስተሩም ከሚዲያዎችም ስንሰማ እኔ የዛሬ 8 አመት ነው 2005 ማለት የዛሬ 8 አመት ከዩኒቨርሲቲ ታስሬ ማዕከላዊ የሚባለው ማሰቃያ ቦታ ውስጥ ነበርኩና በቀጥታ የመጣልኝ ያነ ትውስታ ነው ማለት ነው በኋላ ፍላሽባክ ተመልሼ ማለት ነውና ከባድ ድብሪት ነበር የዛኔ መርማሪዎችም ላይ የምሰማው ኢትፒኤልኤፍ ሰዎች ይሄን ግድግዳ ግፋው ይሉሃልኝ ግፋው አረ እንዴት አርግ ይፋል ግፋው ይሉሃል ትገፋዋለህ ተንቀሳቀሰ ይሉሃል አይ አልተንቀሳቀሰም ስለዚህ አይሄው እኛንም መግፋት እንደዚህ ነው አታንቀሳቀሰንም የሚል እና መሰል ብዙ ጓደኞች ብዙ ነገር አስተውሰውኛል በወቅቱ ማህበራዊ ሚዲያው ላይ እኔ ምን ሐሳብ አንጸባርቄ ያለው በቃ አሁን የምትገኘው ግዙፉ የምስራቅ አፍሪካ የምርመራ ቦታ ላይ ነውና እኛ ሳሩም ቅጠሉም ይኛ ነው አታሸንፈንም እንኳን አንተ በስክሪፕት ያደከው በታንክና በመድፍ ያደጉት ሰዎች እንኳን አይችሉንም የሚል ምድራዊ ኃይል እነሱ ሊቋቋም እንደማይችል የሚያመለክት ከባድ ድብሪቶችን ስንሰማ ነበር በዛን ወቅት እንግዲህ እንደ ህዝብ በትግሉ ላይ ያጋጠመ እስሩ ላይ እንኳን ብቻ ያለው ማለት ስፔሲፊክሊ ነው ያለው በእውነቱ የሚሰማህ ነገር ጊዜ የሚባለው ነገር ከምንም በላይ እንደሚያልፍ ማለት መንፈሳዊ መሆን አልፈልግም ፖለቲካ ትግል ነው እዚህ ጋር ያለው ሁሉም ያለ አምባገነንነት እብሪት እኔ ብቻ ነኝ የበላይ እኔ ብቻ ነኝ አሸናፊ የሚል ትቢት መተንፈሱ አይቀሬ መሆኑን ለመላ ኢትዮጵያውያን ለኛ ለዓለም ያስተማረ ነው እዚህ ቡድን መመታት ከዚህ አንጻር ነው ዛሬም ላይ የማደርገው ትግል ስለ ፍትህ ስለ ንጻነትና ስለ እኩልነት ይሁን እንጂ ማሸነፍ የማልችለው አካል እንደሌለ እንደ ግለሰብም እንደ ጣሂርም እንደሌለ ያስረዳኝ ነው ፊሊንጌ እንደዛ ነው ማሸነፍ ይቻላል ኮዝህ ትክክለኛ ይሁን የቱንም ያህል ጠንካራ ሆን ደግሞ ኮዝህ ላይ ችግር ካለ ምክንያት ላይ ችግር ካለ በጨቋኝነት የበላይነት ብቻህን አሸነፍ ለምታደርገው ትግል ካለ ደግሞ ትሸነፋለህ መቼም ይሁን ሚል ስሜት ፈጥሮብኛልና ያ ደግሞ እኔም አቻ ጓደኞችም መላ ኢትዮጵያውያን አንተም ሌላውም ታግለን ጥለናቸዋል በቃ አሸነፍን ስላሸነፍን የጣልናቸው ስለታገልን ያሸነፍናቸው ባይዘው ስላሸነፍናቸው ነው ያባረርናቸው ይሄ በምንም እንትን የመጣ አይደለም ይሄን ነገር መታወቅ አለበት እዛ ፈጣሪ አላህ ይሄን ነገር እንዲህ በማድረጉ ላይ ምናምን አላው እንደንት የፈጣሪን አቀመና ጉልበት ለማጣጣር እንደ ፖለቲካ በፖለቲካል ወርድ ግን ከወሰድከው በቃ ታግለናቸዋል ረግጠውናል አዋርደውናል ለዛ ታግለናቸዋል ታግለን ደግሞ አሸንፈናቸዋል በዚህ ሂደት ደግሞ አላህ አግዞናል የኔ ምላሽ ይሄ ነው ምን ሊሆን ይችላል እኔ ይህ ቡድን ህልውና ነው ኑሮ ይቀጥላል የሚል እምነት የለኝም መንግስት እንግዲህ በፓርላማ ተወካዮች ቅድም ስናነሳው የነበረውን ጉዳይ በሽብርተኝነት ፈረጅ የሚል ጥያቄ መነሳት ጀምሯል ይሄን ነገር መንግስትም ቆም ብሎ አስቦበት የዚህ ቡድን ሁኔታ እንዲሁ አሁንም ዝም ብሎ በሞብ ጠላት ነው ተሸነፈና ከሚለው አንጻር ሳይሆን ተጠንቶ በሽብርተኝነት ቢጠና ደግሞ ከሽብርተኝነት ውጭ ስም ስለማይኖር ይሄ ቡድን ማለት ነው ከፈጸመው ግፍ አንጻር በሽብርተኝነት እንዲፈረጅ ነው ሌላው ግን በተቻለ መጠን አሁን መንግስት ላይ ያሉ አካላት ዙሪያ ገባውን ይያዩ ብቸኛ አሸናፊ ለመሆን ጥረት ሳይደረግ የዛዝማሜ ይኖራል ብዬም አላስብም ከትግራይ ወንድሞቻችን በኩል ደግሞ በትክክል የትግራይን የራሳቸውን ስነልቦና የተረዳ የዛን ቡድን እንትን ያልወሰደ ማለት ሐሳቡ ምን መሰለህ የቲፒኤልኤፍ ሐሳብ የፓርቲ ሐሳብ ከመሆን አልፎ የኢሊት ሐሳብ ለመሆን ተንደርድሯል ያ ኢሊት ሐሳብ ደግሞ የኒው ጄኔሬሽን ሐሳብ ከሆነ አደገኛ ነው በእርግጠኝነት የትግራይ ወንድሞቻችን ይሄንን የቲፒኤልኤፍ ሐሳብ ይገዙታል ብዬ አላምንም ከዚህ አንጻር ይሄ ሐሳብ ካልተገዛ የተሻለ ኢትዮጵያ ለመገንባት ወደፊት ልንደራደራቸው ልንወያያቸው ምን ይችላልቸው የትግራይ ወንድሞቻችን ይመጣሉ ከኦሮሞን ፓርቲ ምንደራደረው ምንወያየው ይመጣል ከአማራውን ፓርቲ እናገራለን በዚህ ጉዳይ ላይ የየራሳችን ጥቅም አስከብረን ስለጋራ ኢትዮጵያ ለመነጋገር ግን ከባድ የሚሆን ነገር አይኖርም ትግሉም የዚህ በኋላ የሚሆነው በብሔር መናጀትም ሳይሆን አንድ አምባገነን መንግስት ካለ
ይሄ ቨርቲካል የመሆን እድሉ ይቀንሰና እንደ ድሮ አምባገነን መንግስት አለ ለክትፒልፍና ኦሮሞ አማራ ተባብሮ እንደወረደ ትግላችን እዛ ጋር እናረጋለን እንታገለዋለን በብርጫ እናሸንፈዋለን ወደ ነፍጥ የሚሄድ ፖለቲካ አይኖርንም እዚች ሀገር ላይ ብዬ ነው ተስፋ ማደርገው። በጣም አመሰግናለሁ ታሂር ጥሬን አክብራ ስቱዲዮ ድረስ ተገኝተን ይሄንን ቆንጆ ውይይት ስላደረግን ለወደፊቱም እንደዚሁ በተመሳሳይ ውይይት እናደርጋለን ብዬ ተስፋ አደርጋለሁ። እኔም ተጠብቃለሁ። በጣም አመሰግናለሁ። ታንክ ዩ እኔም አመሰግናለሁ። ለዛሬ የነበረን ቆይታ ከታሂር መሐመድ ጋር ይሄን ይመስላል። እኔ ጆዋራ ደብነኝ ከተቀረው ፕራይም ሚዲያ ዝግጅት ጋር መልካም ቆይታ።